So HTML semantic elements ማለት እንግዲህ elements with meaning ማለት ነው ትርጓሜ ያላቸው ማለት ነው that means ለብራውዘሩም ለዴቨሎፐሩም readable የሆኑ ወይ meaning የሚሰጡ ማለት ነው እንግዲህ አጠቃላይ HTML ኤሌመንቶችን በሁለት መክፈል እንችላለን non semantic elements እና semantic elements ብለን ማለት ነው non semantic የሚባሉት just ትርጉም የማይሰጡ ነገር ግን በዌብ ዴቨሎፕመንት ላይ አጠቃላይ የምንጠቀምባቸው ለምሳሌ እንደምታዩት W3 ስኩል ላይ ነው ያለሁት div እና span የምትሏቸው ነገሮች እነዚህ ትርጉም የላቸውም ነገር ግን በብዛት እንጠቀምባቸዋለን ሴማንቲክ ኤሌመንቶች ግን በጣም ሪደብል ናቸው ለዴቨሎፐሩ እንደገና ለኤስኢኦ ሰርች ኢንጂን ኦፕቲማይዜሽን የሚባላል እንደገና ብራውዘሩን በደንብ ሪድ ለማድረግ በአጠቃላይ ይጠቀማቸዋል እንደገና ትርጉም ይሰጣቸዋል ባጭሩ የዲክሽነሪ ቃሎች ናቸው እነዚህ የምታዩቸው ሊስት ኦፍ ኤሌመንትስ ሴማንቲክ ኤሌመንቶች ናቸው ለምሳሌ article assign details fig caption figure footer header main እነዚህ ነገሮች ሙሉ ትርጉም የሚሰጡ ናቸው ሶ እነዚህ ነገሮች ልክ ዴቨሎፕ ስናደርግ ብንጠቀምባቸው ለዴቨሎፐሩ ለብራውዘሩም ሪደብል ይሆናል ማለት ነው ሶ እንግዲህ በተለይ እነዚህ ሌአውት ለመስራት አጠቃላይ የዌብሳይታችን ሌአውት ለመስራት ዋና ዋናዎች የሚባሉትን እናያለን ማለት ነው ሶ አሁን ቀጥታ በኮድ ምን እንደሚመስሉ ላሳያችሁ ሶ እንግዲህ ሌአውት ስታወጡ ዌብሳይታችሁ ወይ ዌብሳይታችሁን ሲሰሩ ባጭሩ የሚመከረው እነዚህ ሴማንቲክ ኤሌመንቶች እንድትጠቀሙ ሶ በሶስት ብትከፍሉት ይመከራል ብዙ ጊዜ ከዛ በኋላ በእነሱ መልክ ሄደር ዌብሳይታችሁን አጠቃላይ ፔጃችሁን ሄደር የሚባል አንድ ኤሌመንት አለ ሄደር ውስጥ ሌላ ናቪጌሽኖች ልታስቀምጡ ይችላል ናብ የሚባል ሌላ ሄደር አንድ ኤሌመንት አለ እሱ ልትጠቀሙ ትችላላችሁ ሄደር ሜይን የሚባል ኤሌመንት አለ እና ፉተር ለሶስት ከፍሉታላችሁ ማለት ይሄን ነገር በሳምፕል ስታይል እየሰጠው ላሳያችሁ ለምሳሌ ሄደር የሚባለውን እዚህ ጋር ሄደር ብዬ heading and heading እዚህ ጋር ብጽፍ this is header right header የሚባለው የመጀመሪያው ሄደር ነው ከዛ መሃል ላይ ያሉትን ኮምፖነንቶች ሴክሽኖች አጠቃላይ ዋናው ነገራችን የዌብሳይታችን እናስቀምጥበት ሜይን እንለዋለን ማለት ነው ሶ ሜይናችን ላይ ሜይን የሚል አንድ ኤሌመንት እናስቀምጥ እንደምታዩት ነው ሜይን ሶ ከታች ያለው አጠቃላይ የዌብሳይታችን ግርጌ ላይ እናስቀምጠው ፉተራችን ነው ወይም የመጨረሻ ግርጌ ላይ አንዳንድ ኮንታክት ኢንፎርሜሽኖችን አንዳንድ ነገሮችን እናስቀምጥበት ፉተር ይባላል እሱ ራሱ ሴማንቲክ ኤሌመንት ነው ፉተር የሚባል ማለት ነው ሶ እዚህ ጋር መጣችሁ h1 ብላችሁ ፉተር በሉት ሶ እንደምታዩት ሶስት ኤሌመንቶች አሉ ማለት ነው እነዚህ ሶስት ኤሌመንቶች ለሶስት ስለተከፈለው ሎክ የመጀመሪያው ሴክሽን አለ ከዛ ሜይን አለ እና ፉተር አሁን ዌብሳይት ልንሰራ ነው እንግዲህ ዌብሳይት ስንሰራ ይሄን ፔጃችንን እየከፈልን ነው ሄደራችን የሚባለው ሄደራችንን የምናስቀምጠው ናቪጌሽን ሊንኮቻችንን የምናስቀምጥበት ነው ይሄን ነገር ከለር ሰጥቼ ላሳያችሁ ስታይል ብለና እዚህ እንደምታዩት ስታይል ብለና ሄደራችንን የሆነ ስታይል ነው ሶ ለምሳሌ ሄይቱን ስንት እናድርገው 100 ፒክሰል እናድርገው 100 ፒክሰል እናድርገው እንደምታዩት ሰፋ ይላል ሶ ባክግራውንድ ከለሩን እንዲለይ ባክግራውንድ ከለር ልስጣቸው ለሁሉም ሴክሽኖች ማለት ነው ሶ ባክግራውንድ ከለሩን ለምሳሌ እዚህን ብሉ ቫዮሌት ልስጠው ማለት እንደምታዩት አሁን ሄደሩ እቺ ሴክሽን አለች ማለት ነው ቻም ባክግራውንድ ከለሯ ብሉ ቫዮሌት ከለር ያላት ሄደር ሆናለች ማለት ነው ሶ ሜይናችን ደግሞ ሰፋ ያለ ነው አብዛኛው የዌብሳይታችንን ኮምፖነንት የምናስቀምጥበት ሜይን ነውና ሰፋ ያለ እንዲሆን እናስፈልገው ለአሁን ዝም ብዬ ይሄን ዲስፕሌይን የሚሞላ አድርገውና ሶ ሜይን ብዬ ስታይል ስትራክቸር ስታይል ልስጠው ናይስ ሜይን ስታይል ስታደርጉ እንደምታዩት አሁን እኔ ኢንተርናል ስታይሊንግ ነው እየተጠቀምኩ ያለሁት ሶ አሁን ሄይቱን ምን እለዋለሁ ሲስተም አላላችሁ ያው 100 ፔጅ ልበለው ለምሳሌ 100 ፔጅ ማለት አጠቃላይ ዲስፕሌይን ሙሉ የሚያደርግ ማለት ነው እንደምታዩት ሳረገው ፉተሩን ወደ ታች ወሰዳት ማለት ነው እዚህ ጋር እንደምታዩት እንደምታዩት ወደ ታች ስትወስዱት ፉተር ከታች ትገኛለች ማለት ነው ሶ እሱ ሙሉ እንትን ወሰደው ሶ ብራው እንትናችን ዌብሳይታችን በዚህ መልኩ ነው የሚሆነው ሜይን ላይ እዚህ ሙሉ ነገራችንን እናስቀምጣለን ማለት ነው ሶ ባክግራውንድ ከለር ምን እንስጠው በደንብ ይለያል ባክግራውንድ ከለር ይዘን ደግሞ ብራውን አድርገው ለምሳሌ ይላሉ ሶ እንደምታዩት አሁን በደንብ ይለያል ማለት ነው አሁን ሄደራችን አለ ሜይናችን አለ ከዛ ከታች ፉተር አለ ፉተራችንን የሆነ ከለር እንስጠው ሶ ፉተር
100 ፒክስል እንስጠው ፒክስል እና ባክግራውንድ ከለር ደግሞ ለምሳሌ እንስጠው ብላክ አሁን ለሱ ከለሩን ብላክ ስለሆነ ለሱ ከለር ብዬ ለቴክስቱ ደግሞ ዋይት ስለሆነ ማለት ነው ነጭ እንዲሆን እንደዚህ ይሆናል ማለት ነው። አሁን አጠቃላይ የኛ ለምሳሌ ፐርሰናል ዌብሳይት እየሰራን ነው እንብል ዌብሳይታችንን ለሶስት ሜይን ዋና ነገሮች ከፍለናል ማለት ነው። የመጀመሪያው ሄደር ነው። ሄደር ላይ ናቪጌሽን እናስቀምጣለን። እዚህ ናቪጌሽን ሊንኮች ለምሳሌ ሆም፣ አባውት፣ ኮንታክት ምናምን የሚሉ ሊንኮችን እዚህ እናስቀምጣለን ማለት ነው። ሜይን ላይ ደግሞ ለምሳሌ ሆም ካለ ሆም ስንነካ እዚህ ጋር ነው የሚታየው። ኮንታክት ወይም አባውት ምናምን የሚሉትን እዚህ ጋር በሴክሽን ከፋፍለን እናስቀምጣለን። ፉተር ላይ ደግሞ አጠቃላይ የሶሻል ሚዲያ እንትኖቻችን ምናቻችን አጠቃላይ ፉተር ኢንፎርሜሽኖችን ኮንታክት፣ ኮፒራይት ህጎችን ምናምን የምናስቀምጥበት ኤሪያ ይሆናል ማለት ነው። አሁንም በተግባር እናየው። ሄደር ላይ ለምሳሌ እንሄድና እዚህ ጋር ሄደር እንደምታዩት አለ። ሄደር ላይ ናብ የሚባል ሌላ ናብ የሚባል አለ። ናብ የሚባለው ኤሌመንት ራሱን የቻለ ምንድነው ሴማንቲክ ኤሌመንት ነው። ውስጡ የሚያስቀምጥልን የተለያዩ ናቪጌሽን ሊንኮችን ነው። እኛ ሊንኮችን እናስቀምጥ አንኦርደርድ ሊስት እና ሊስቶች ስለሆነ የምናስቀምጠው ምን እናደርጋለን? ሊስት አይተም ለምሳሌ ሆም የመጀመሪያው ሆም ነው። ሁለተኛው ደግሞ ለምሳሌ አባውት ፔጅ ነው። ሶስተኛው ለምሳሌ ሊስት አይተም ጋለሪ ብለው አራተኛው ደግሞ ሊስት አይተም ፕሮጀክትስ የሚሰራቸው ፕሮጀክቶች ማስቀመጥበት ነው ብዬ ባስብ ሊስት አይተም። ሌላኛው ደግሞ እዚህ ጋር ኮንታክት ኢንፎርሜሽን ኮንታክት ይህ ለምሳሌ እንደምታያቸው እዚህ ጋር እንደምታያቸው እንዳለ ተቀመጡ ማለት ነው እነዚህ እንትኖቻችን። ነገር ግን ዝም ብለው ነው የተቀመጡት ከሄደር አልፈዋል። በሄደር ውስጥ ሆነው ሄደር አልፈዋል። ይህን በሲኤስኤስ ነው የምናስተካክለው። ምንድነው የምናደርገው? አንኦርደርድ ሊስት የሚለውን እዚህ ጋር ለብቻ ስታይል እናደርጋታለን ማለት ነው። አንኦርደርድ ሊስት ብለን ምን እናደርገው ማለት ነው? ዲስፕሌይ ማለት የሚታዩበት መንገድ ነው። ፍሌክስ እናደርገዋለን። ፍሌክስ እናደርገው እንደምታያቸው ፍሌክስ ሆኑ ማለት ነው። ሄደርን ከዛ በፊት ሄደር እዚህ ጋር መተን ሄደርን ቴክስቷን እና ቻን እንድንልልን ዲስፕሌይን ፍሌክስ እናደርገዋለን። አሁን ዲስፕሌይ ፍሌክስ እንደምታያቸው አሁን በዚህ ጋር መጡ ማለት ነው። አሁን ቦልድ እናደርጋቸው እነሱ ለብቻ ፖይንት አላቸው እንደምታያቸው እነሱ ሊስት ስታይል ታይፓቸው እነሱ ማጥፋት እንችላለን። ሊስት ስታይል ታይፕ ስታይል ታይፕ የሚል እዚህ ሌላ እንትና እነሱን እናደርገዋለን። እነሱን ያጠፋልናል ማለት ነው። እንደምታዩት ያጠፋልናል። ሌላኛው ሊስት አይተሞች ላይ ነው የሚሆነው። ሊስት አይተሞቹን ለብቻ እንደገና ስታይል ማድረግ አለብን። ሊስት አይተሞቹን ለምሳሌ ሆም አባውት የሚሉትን ማለት ነው ፎንታቸውን ፎንት ዌይቱን ቦልድ እንዲሆኑ እናደርጋለን። ቦልድ ስናደርግ ቴክስቶቹ ቦልድ ይሆናሉ። ቴክስቱ አነስ ያለ ስለሆነ ፎንት ሳይዙን ጨመር እናድርገው ማለት ነው። ፎንት ሳይዙ ለምሳሌ ፎንት ሳይዝ በዛውም ዌብ ዴቨሎፕመንት በስነ ስርዓት እየሰራችሁ ትሄዳላችሁ ማለት ነው። ፎንት ሳይዙ ለምሳሌ 20 ፒክስል ብዬ ባስበው 20 ፒክስል አደረኩት ማለት ነው። ሌላኛው እንደምታዩት ተጠጋግተዋል። ማርጂን ነገር ላድርግላቸው። ማርጂን ለምሳሌ ከሌፍት በኩል ጨምርላቸው 5 ፒክስል ወይም 10 ፒክስል ማለት ነው። በዚህ መልኩ ይረዳሉኛል ማለት ነው። አሁን እንደምታያቸው ከማርጂን ቶፕ ደግሞ አጠቃላይ ናብን እዚህ ጋር ናቪጌሽናችንን እና ብዬ ለብቻ እሱን ማርጂን ቶፕ 5 ፒክስል ብዬ ብል ከታች ወደ ዝቅ አይ ቲንክ በደንብ አልተንተናለም 10 ፒክስል እናደርገዋለን ማለት ነው። ሎክ አሁንም ትንሽ ይቀረዋል 15 እናደርገው ይመጣል ማለት ነው። አሁን በትክክል ሆነ ማለት ነው። ይሄ ነው። በዚህ መልኩ እናደርግና አሁን እንደምታዩት ናቪጌሽኖችን ሊንኮቻችንን ሰራን ማለት ነው። ነገር ግን ሆም አባውት ጋለሪ እነዚህ የሚቀመጡበትን ደግሞ ሜይን ውስጥ እንሰራለን ማለት ነው። ሜይን ውስጥ አሁን እንገባና ሌላኛው የሴማንቲክ ኤሌመንት ምንድነው ማለት ነው። አሁን ሄደር ውስጥ ያሉ ነገሮቻችን ጨረስን ማለት ነው። የመጀመሪያ ሄደር ለምሳሌ እናንተ ከሆነ ብራውዘር ኖርማሊ ዌብሳይት እየሰራችሁ ከሆነ የካምፓኒ ከሆነ እዚህ ሄደር የምትለው ቦታ ላይ
የካምፓኒያችሁን ስም ፐርሰናል ፖርትፎሊዮ እየሰራችሁ ከሆነ የስማችሁን ሊሆን ይችላል እዚህ ጋር ትጽፋላችሁ ማለት ነው። ሶ ስለናንተ ሆም አባውት ጋለሪ ስለናንተ ፕሮጀክቶቻችሁ ኮንታክት የሚገኙበት ዌብሳይት ነው ሊሆን ይችላል ማለት ነው የዌብሳይት። ሶ ሄደራችንን ጨረስን አሁን። ሶ ምንድነው አሁን የቀረን ሜይን ላይ እንሄዳለን ማለት ነው። ሶ ሜይን ላይ ከሄድን በኋላ ሜይን ላይ የተለያዩ ሜይን ላይ ልናስቀምጣቸው የምንችላቸው እንደዙ ሴማንቲክ ኤሌመንቶች አሉ። እንዳልኳችሁ እዚህ ጋር ሴማንቲክ ኤሌመንትስ የሚባሉት ለምሳሌ ፊገር፣ አርቲክል እና ሴክሽን የሚሉት ነገሮች አሉ። ሶ ለምሳሌ እኛ ሴክሽን እንጠቀም። ሴክሽን የሚባለው ለመከፋፈል ነው የሚጠቅመን። ሶ እነዚህ ለምሳሌ 1 2 3 4 5ቶቹ እነዚህ ሊንኮች 5 ሴክሽን ያስፈልጋቸዋል ማለት ነው ለየብቻ ለማስቀመጥ። ሶ 5 ሴክሽን ክሬት ማድረግ እንችላለን ማለት ነው። የመጀመሪያው ሴክሽን ብዬ አይዲ ለምሳሌ ሄሮ እንበለው፣ ሆም የሚለው ሄሮ እንበለው። በዛ ውስጥ የሆነ እንትን እናስቀምጣለን ማለት ነው። ለምሳሌ ፊገር ወይም ኢሜጅ ማስቀመጥ ብንፈልግ ሶ ወይም አርቲክል ኢሜጅ ብዬ ላስቀምጠውና አርቲክል ማስቀመጥ ፈልግ ሶ አርቲክል እዛ ውስጥ አስገቡና ኤች1 አንድ ዚስ ኢዝ አርቲክል 1 የተጻፈ አርቲክል 1 ብዬ ለምሳሌ እንደምታዩት አርቲክል 1 ትመጣች። ሴክሽኑን አሁን ከለቀየር ያሳያችኋል። ሶ ሌላኛ አርቲክል እዚህ ጋር ደግሞ ፓራግራፍ ልጨምር። ለምሳሌ አርቲክል ውስጥ የተለያዩ ኤሌመንቶች ማስቀመጥ ስጨምር this is article 1 ፓራግራፍ ሲሆነች አርቲክል እየጻፍን ነው ብለን እናስብ። ስለ ሆማችን አጠቃላይ የሚገልጽ እቺ ትሆናለች ማለት ነው። አሁን ሴክሽን ሄሮን ስታይል አድርገን ብናያት ምን እንደሚመስል እዚህ ጋር መተን ስታይላችን ላይ እንመጣለን። ኖርማሊ አይዲ የተደረገላቸው ማንኛውም ሴክሽን ስታይል ለማድረግ የምንጠቀማት ነገር አለች። እሺ ነው የምንጠቀመው። ሶ ከዛ በኋላ ምንድነው ያደረግነው የአይዲው ስም ምንድነው ያለው እዚህ ጋር አይዲ እንበለው ክላስ ከሚሆን ክላስ ማለት እንችላለን። አይዲው ሄሮ ነው የሚለው አይደል? ሶ ለሄሮ ስታይል እንስጠው ማለት ነው። ሶ ሄሮ ብለን ስታይል ለምሳሌ ከለር እንስጠው ሄት ነው አክቹሊ ባክግራውንድ ከለር ብቻ መስጠት እንችላለን። ባክግራውንድ ከለር ለምሳሌ ምን እንስጠው አኳ እንሰጠው እንደምታዩት አኳች ትሆናለች ማለት ነው። ሶ እቺ የመጀመሪያዋ ሴክሽን ትሆናለች ማለት ነው። እዚህ ውስጥ እዚህ ሴክሽን ውስጥ 3 4 አርቲክል ማስቀመጥ እንችላለን። ለምሳሌ እቺኛዋን አርቲክል 1 አርቲክል 2 ብለን ኮፒ እናደርጋቸውና 3 አርቲክሎች ማስቀመጥ እንችላለን ማለት ነው። እንደምታያቸው አርቲክል 1 አርቲክል 2 አርቲክል 3 እነሱ ያሉት ሴክሽን ውስጥ ይሆናሉ ማለት ነው። ሶ የመጀመሪያችሁን ሄሮ ፔጃችሁን ስለናንተ አጠቃላይ ሆም ነገር ኢንፎርሜሽናችሁን የምታስቀምጡበት አርቲክል ወይም የመጀመሪያው ሴክሽን ሄሮ ሴክሽናችሁ ይሄ ይሆናል ማለት ነው። ለምሳሌ እዚሁ ኢሜጅ ካስፈለጋችሁ እንደዚሁ ሌላ ፊገር የሚባል ሴማንቲክ ኤሌመንት አለ። ፊገር መጠቀም ትችላላችሁ። ሶ ፊገር ላይ ገብታችሁ ኢሜጅ ማስቀመጥ ትችላላችሁ። ምን አይነት ኢሜጅ ስታስቀምጡ ፊገር ላይ ገብታችሁ ኖርማሊ ኢሜጅ እና አርቲክል ነው የምትጠቀሙት። ኢሜጅ ትጠቀማላችሁ። ሶርስ ለምሳሌ ምን እንጠቀም? ለምሳሌ ከፒክሰም ላይ ፎቶ ላምጣና እንደምታዩት ፒክሰም የሚባለው ፎቶውን ራንደምሊ ጀነሬት የሚያደርግላችሁ ነው። የፈለጋችሁትን ፎቶ ጀነሬት ያደርግላችኋል እቺ ሊንክ ብቻ በመጠቀም ማለት ነው። ሶ ለምሳሌ እዛ አምጥቼ ሶርስ ላይ አስቀምጥኩት ማለት ነው። ናይስ። ሶ ኮፒ አልኩኝ። ከዛ በኋላ ለፊገር ደግሞ ስም መስጠት እንዲችል ፊገር የሚባለው ኤሌመንት አሁንም ያመጣ ፊክ ካፕሽን የሚባል ኦፕሽን አለው ማለት ነው። ሶ ፊክ ካፕሽን ደግሞ ለና እዚህ ጋር ፊክ ካፕሽን ብዬ የምትለው ኤሌመንት አለች። ማይ ፎቶ ለምሳሌ ብዬ ካሰብኩኝ ፎቶ ነው ብዬ ባል ማይ ፎቶ ብዬ ስል ያመጣልኛል ማለት እንደምታዩት ኢሜጅ በዚህ መልኩ ይመጣልኛል ማለት ነው። እዚህ ጋር ፊገሮችን 2 3 4 ማድረግ ትችላላችሁ። ለምሳሌ ፊገሮቻችሁን የተለያዩ ለምሳሌ እዚህ ጋር በአርቲክል መልኩ ታስቀምጡ አርቲክል ከዛ በኋላ እዚህን አጠቃላይ ፊገራችሁን እዚህ ጋር ማስገባት ትችላላችሁ አርቲክላችሁ ውስጥ። ሶ አርቲክል 1 አጠቃላይ ኮፒ ማድረግ ትችላላችሁ ማለት ነው። 2 እንደዛ አድርጋችሁ 3 ለምሳሌ ኢሜጆች መጠቀም ትችላላችሁ ማለት ነው። ይህንን ፊገር የሚለውን እዚህ ጋር መታችሁ ስታይል ስታደርጉት መስመር ይዛል። ፊገርን ምን ማድረግ ትችላላችሁ ማለት ነው። ለምሳሌ ዲስፕሌይን ፍሌክስ ማድረግ ትችላላችሁ ማለት ነው።
በዚህ መልኩ እንደዚህ ትሰራላችሁ ማለት ነው። እንደዚህ እንደምታዩት ይሄ አሁን ዌብሳይት ስትራክቸሩን እየያዘ ነው ማለት ነው። ሶ አሁን የመጀመሪያዋ ሴክሽን ናት የተሰራችው ከሜን ውስጥ ከዚህ ጀምሮ እስከዚህ ድረስ የመጀመሪያዋ ሴክሽን ናት። ዛት ሚንስ ሆም ላይ ሄሮ ሴክሽን ማለት ነው። ለአባውት ሴክሽን ደግሞ እንሰራለን ማለት ነው። እንደዚህ አባውት ሴክሽን ላይ የምንሰራ ምንድን እናደርጋለን ማለት ነው። እዚሁ እንመጣና ልክ ሴክሽን ብለን አይዲውን ወይም ምን እንለዋለን ማለት ነው አባውት ማለት ነው። ከዛ በኋላ እነዚህ እዚህ የሰራችኋቸው ነገሮች መልሳችሁ እዚህ ማምጣት ትችላላችሁ። ሳምፕል ነው። አሁን እነዚህን ለአራቱ ሴክሽኖቻችን ክሬቲቭ ኮፒ እያደረግን ክሬት ማድረግ እንችላለን ማለት ነው። የመጀመሪያው በዚህ በእንትናችን መሰረት የመጀመሪያው ሆም ነው እንደምታዩት እዚህ ጋር ሄሮ ያለው ማለት ነው። ከዚያ በኋላ ያለው ይሄኛው ደግሞ ይሄኛው አባውት ነው። ከዚያ በኋላ ያለው ጋለሪ ይሆናል ማለት ነው። ጋለሪ ከዚያ በኋላ ደግሞ ፕሮጀክትስ ይሆናል ማለት ነው። እዚህ ጋር ያለው አይዲው ፕሮጀክትስ ይሆናል ማለት ነው። ስለዚህኛው ሊንክ ማለት ነው። ከዛ በኋላ ኮንታክት ይሆናል ማለት ነው። እቺኛው ኮንታክት ኢንፎርሜሽን እናስቀምጥባት ትሆናለች ማለት ነው። አሁን በዚህ መልኩ ሰርተናል ማለት ነው። ሎክ ይመስላል ማለት ነው። እንደምታዩት ነው ማለት ነው። አሁን ከለር ስላልሰጠንም እንዳለ ሁሉም ነጭ ማለት ነው። ለሁሎቻቸውም ከለር ባክግራውንድ ከለር ብንሰጣቸው በደንብ አንደርስታንድ ታደርጉታላችሁ ማለት ነው። እዚህ ጋር መተን ለሁሉም አይዲዎች ባክግራውንድ ከለር እንሰጣለን ማለት ነው። ለምሳሌ የመጀመሪያው አባውት ነው። ለአባውት መርጬ ባክግራውንድ ከለር something like blue yellow ሎክ አሁን እሱ ራሱ ለብቻው ባክግራውንድ ከለር አግኝቷል ማለት ነው። ዜትኔስ ማለት ነው። እዚህ ጋር ለመቶ ቪኤች የሚለውን እናጠፋዋለን ማለት ነው። ኮንቴንቱ እየረዘመ ሲሄድ ለሜን የሰጠነው አይሰራም ማለት ነው። ስለዚህ እዚህ ጋር ያለችዋን እናጠፋታለን ማለት ነው። እንደዚህ እያደረግን እንሄዳለን። እቺ የመጀመሪያው ሴክሽን ይሆናል። እቺ ብሉ የሆነችው ደግሞ ሁለተኛዋ ሴክሽን ትሆናለች። አሁን ለሁሉም ሴክሽኖቻችን እንደዚህ እያልን እንሰጣለን ማለት ነው። ለምሳሌ ፕሮጀክትስ ሌላኛው ፕሮጀክትስ ነው። ፕሮጀክትስ ላይ መተን አሁን ባክግራውንድ ከለራችንን እንስተው ሌላ እንደምታዩት ይቀየራል። ኦኬ ሌላኛው ኮንታክት ነው። ኮንታክት እሱም ባክግራውንድ ከለር ለዚሁ እንሰጣለን ማለት ነው። እንስተው ሌላ ከለር ደግሞ ለምሳሌ አሁን እንደምታዩት ሴክሽኖቻችን በስነ ስርዓት ስታይል አድርገን ባክግራውንድ ሰጥተናል ማለት ነው። ይህን ይመስላል ሴክሽኖቻችን። ሙሉ ነገራችን ዌብሳይታችን ይሄን ይመስላል። የምንሰራው ዌብሳይት ይሄን ይመስላል ማለት ነው። ሄደር አለ። ከዛ አባውት እነዚህ ናቪጌሽኖቻችን አሉ። ከዛ በኋላ ለነሱ ደግሞ የተለያየ ሴክሽን ክሬት አድርገንላቸዋል ማለት ነው። እነዚህ አርቲክል ምናምን ያልናቸው በሙሉ ሴማንቲክ ኤሌመንቶች ናቸው ማለት ነው። ይሄን በዚህ መሰረት እንትኑ አርቲክሉን በመቀየር ብቻ በራሳችን ሞድ በመቀየር ኖርማሊ ሲምፕል ዌብሳይት ሰራን ማለት ነው። አሁን እንግዲህ ፉተር ላይ ደግሞ ፉተር ኢንፎርሜሽናችንን እናስቀምጣለን ማለት ነው። ይሄን ይመስላል አጠቃላይ ሴማንቲክስ ኤሌመንት። አሁን የሰራችሁት ዌብሳይት ባለ 173 ላይንስ ኦፍ ኮድ ያላት እቺን ሳምፕል ዌብሳይት ሰርታችኋል ማለት ነው። በዚህ መሰረት የራሳችሁን ዌብሳይት መስራት ትችላላችሁ። ይህን ይመስላል። ይመቻችሁ።